አንተን የታመነ ከተደገፈክ ተማምኖ ይኖራል የለም ያሰጋው እኔም ተደግፌ ከዚህ ደርሻለሁ ለዚህ ነው መዝሙሬ ምንዲ የሚለው ሰላማቱን በርባዳ ነው ዝናብ እንዲዘንብ ትፈልጋላችሁ ሬብ ያከረቡን በርባዳ ነው ሁላችን ቀሬቱ ለእጃችን አድርገን እንጸልያለን ለሚመር ጠርከኬነ ለሱ ተመረቀን ዋቀ ከዳነ እግዚአብሔር ሆይ ዋቀኬነ በዚህ ሰዓት ራሳችን ዝቅ አድርገን እንጸልያለን ራሳችን ዝቅ አድርገን እንጸልያለን ጸሎታችን ትላላችሁ አሜን ጨካሪ ከኢየሱስ ውጪ አዳኝ የለም ኢየሱስ ይረሳ ሁሉን ነው ኢየሱስ ውስጥ አለው የምትሉ አሱሲ ከራጋራ ከጅረ ማንጀቱ ነገሬ ሁሉ መራራ ነው የምትሉ እንክ የሁንድ መጣጣየረ ማንጀቱ ወደ እግዚአብሔር መመለስ ፈልጋለሁ የምትሉ ገራዋ ቀደም ዑመር ባደ ማንጀቱ ጆቻቹን አሳዩን እንጸልያለን አርከከሽ ምትምጥ ይቻለ ያቀየስኒ ከዳና አሳፍሩ ወገሮቼ ኢየሱስ ፍዳቱን ለማፈክሱ ኢየሱስ ራቁቱን ሲሰቀል አላፈረም ኢየሱስ መረከቱ ድዋይ ፈንፈም ፈክፈን በጭንቀቱ ውስጥ አለው ልብን ነገር አገራቸው ሰላም እንፈልጋለሁ ነጋ አማሲ ሰበርባዳ ወደ እግዚአብሔር ነገር እንዲመለስ እንፈልጋለሁ እንኪ የገረው ያጣከተ የምት በርባዳ እጆቻችሁን አሳዩኝ ወገኖች አጭር ጸሎት እንጸልያለን እግዚአብሔር ነገራችሁን ይባርካል ዋቀየስ ነው ብሳ አርክከሳ ዋቀድረተል ቀደጣ አሳዩን እጆቻችሁን ምንም አያሳፍርም ለሚ ዋቅ ያከና ከተውን በርባዳ ጀርሳ ሰው ባሳዋይ ጫት ሲቅም አያፍርም ለሚ ድሬ መጣበኤ ጫት ቃሙ ፈክፈት አደባባይ ድራፍት ሲጠጣ አያፍርም ድሬ መጣበኤ ያረም ቶቸቱ ፈክፈት ወደ እግዚአብሔር ሲመለስ ግን ያፍራል ገረዋ ቀየደሙ ገሩ ጭራ እጆቻችሁን አሳዩን አርከኬስ አንበልቅ ፈጣል ካሰት ሞት በደጅ ቆሞ እያንኳኳ ነው ፊቱ በልበለ ገረጣበት ተስትበጣው እጅ እጅሆናል ኢየሱስ ክርስቶስ ጎስታር ከሞትም ያድናል ከሞትም ያድናል ከሞትም ያድናል ኢየሱስ ከሞትም ያድናል ከሞትም ያድናል ከሞትም ያድናል ኢየሱስ ከሞትም ያድናል ከሞትም ያድናል ከሞትም ያድናል ኢየሱስ ከሞትም ያድናል ከሞትም